አንድ ካምፓስ ላይ በነበርኩ ሰዓት የሆነ የዶርም ልጅ ነበርና በጣም በቃ እንደዚህ ስፔሻሊስት ሴቶችን ሄዶ በማናገር ይታወቃል ለፋር ነው እናምንና አንድ ቀን ምን ሲያደርጋየውት ፒካፕ ላይኖች ያጠና ማለት ነው ዝርዝር ሴቶችን ሄዶ ምን እንደሚል ያጠናል ማለት ነው ሃይ እንዴት ናችሁ ዛሬም እንግዲህ እንደተለመደው በአዲስ ሐሳብ ተገናኝተናል ዛሬም እናወራበት ርዕስ እንግዲህ እንዴት ኮንፊደንት መሆን እንችላለን ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ አድርጉ በዚህ ቻናል ላይ ስለ ፐርሰናል ዴቨሎፕመንት ስለ ማኒ ሜኪንግ ስለ ሪሌሽንሺፕ እንዲሁም አንዳንድ ፊሎሶፊካል የሆኑ ሐሳቦችን እናነሳለን 3 ሰከንድ ሰጣችኋለሁ ሰብስክራይብ አድርጉ እሺ ሰብስክራይብ እንዳደረጋችሁ አስባለሁ ብዙዎቻችን በእያለንበት ቦታ ላይ የሆነ ሰዓት ላይ ኮንፊደንሳችን የሆነ ትቶን ሲሄድ ይታወቀናል በቃ አኳርደስ ነው ሲያለበን ስንፈራ ማለት ነው እኔም በህይወቴ ላይ እንደዛ አይነት ፖዚሽን ላይ ሆኛ አቃለውና እኔ ኮንፊደንት እንደሆነ ያደረጉኝን 3 ነጥቦች ሰጣችኋለሁ ማለት ነው የመጀመሪያው ሐሳብ ምንድነው ልክ እኔም ኮንፊደንስ ባጣውበት ሰዓት ዩቲዩብ ላይ ገብቼ እንዴት ኮንፊደንት መሆን ይቻላል ብዬ ሰርች ሳረግ ካገኘዋቸው ቲፖች ውስጥ የምርም የሰራልኝ ቲፕ ነው ያም ደግሞ ምንድነው ኮንፊደንስ በማይሰማችሁ ሰዓት ኮንፊደንት እንደሆንኩ ግን አስመስላለሁ ብላችሁ ተነሱ የሆነ ውስጣችሁ በተረበሸ ሰዓት ምናምን በቃ ያ ኮንፊደንስ ውስጤን ባይሰማኝ እንኳን I'm going to pretend ብላችሁ አስቡ እና ከዛ በኋላ በሚያጋጥሙኝ ፕሬዘንቴሽኖች ላይ ምናምን በቃ ኮንፊደንስ ውስጤ ማይሰማው ከሆነ ግን pretend አደርጋለሁ አስመስላለሁ ብዬ አሰብኩ ማለት ነው እና ያ ነገር ኮንፊደንት ወደ መሆን መርቶኛል ማለት ነው ሁለተኛው ሐሳብ ከዚህ ሐሳብ ጋር የሚያያዝ ነው ኦኬ እሺ እንዴት ነው pretend ምናደርገው የሚለውን ስታስቡ የቦዲ ላንጉዌጃችንን ማስተካከል ነው ማለትም ሚፈራ ሰው የተሸበረ ሰው የሚያሳየው አይነት የአካል እንቅስቃሴ አለ ምናልባት ይጎብጣል ሰውን አይን ላይን አይም በቃ ይፈራል ምናምን ኮንፊደንት የሆነ ሰው ደግሞ የሚያደርጋቸው የአካል እንቅስቃሴዎች አሉ እነሱ ነገሮች ማምጣት ኮንፊደንት የሆነ ሰው ምንድነው የሚያደርገው ፈታ ያለ ሰውነት አለው ድረቱ ሜቢ ነፍቶ ሊሆን ይችላል የሚሄደው ይንቀሳቀሳል ፕሬዘንቴሽን ላይ ከሆነ የሰዎችን አይን ላይን ያያል ማለት ነው ላውድ ሆኖ ያወራል ድምጹ እንደሚሰማ ያረጋግጣል ትከሻን ቀና ማድረግ እንደዚህ እግርን ከፍቶ መቀመጥ ማለት ነውና እነኚህ ነገሮች ራሳቸው ወደ ኮንፊደንስ ሊድ ያደርጉናል አንድ ቶኒ ራቢንስ የሚባል ሰው ምን ይላል ስሜቶቻችንን የሚሰሙን ነገሮች ብቻ አይደሉም ነገር ግን የምናደርጋቸው ነገሮች ናቸው ይላል ማለትም የተደሰተ ሰው እንደዚህ አይደለም የሚለው የተደሰተ ሰው ፈታ ያለ ሰው ነው ፊቱ የበራ ሰው ነውና ለምሳሌ ከፍቷችሁ ከሆነ የምትወዱት ሙዚቃ ከፍታችሁ ደንሱ ኦ የደነሳችሁ ምናምን እንደዚህ ምናምን ማለት አትችሉ ያ እንቅስቃሴ በራሱ ያወጣችኋል ማለት ነው ከዛ ሙድ ውስጥ ሶ ታዲያ እንደዛ ላይክ ኮንፊደንስ ባጣችሁ ሰዓት ኮንፊደንት እንደሆነ ሰው ያንን የአካል ፖስቸር ባመጣችሁ ሰዓት ስሜታችሁንም እየቀየረው ነው የሚመጣው ማለት ነው ለምሳሌ ዴት ላይ ከሆናችሁ በቃ አይን ላይን መታየት ላውድ ሆኖ ማውራት ሊሆን ይችላል ወይም ደግሞ በቃ የተስተካከለ አይነት ፖስቸርን ይዞ መቀመጥ ፕሬዘንት ያደርጋችሁ ከሆነ አይን ላይን ማየት መንቀሳቀስ የተከፈተ አይነት የሰውነት ፖስቸር ማያዝ ደረታችሁን ነፋ አርጋችሁ መቀመጥ ይሄ በራሱ ወደዛ ስሜት ይመራችኋል ማለት ነው መጀመሪያ የነበረባችሁን አንዛይቲ ያጠፋዋል ማለት ነው ሶስተኛውና ዋነኛው ነጥብ ደግሞ ቢ ኮምፒተንት ወይም ደግሞ ባላችሁበት ቦታ ላይ ብቁ ሆናችሁ ተገኙ ብዙ ሰው የሚሸበረው የማያውቀው ነገር ሲያጋጥመው ነው ሶ ታዲያ ባላችሁበት ሁኔታ ላይ ዝግጁ ሆኖ መገኘት በራሱ አንድ ኮንፊደንሳችሁን ቡስት ያደርጋል ምናልባት የሆነ ነገር ፕሬዘንት ለታደርጉ እንደሆን በዛ ነገር ላይ በቂ ውቀት እንዳላችሁ you have to make sure ማለት ነው ማረጋጋት መቻል አለባችሁ maybe date ይወጣችሁ ከሆነ በቃ እናንተም ኮንፊደንስ የሚሰጣችሁን አይነት ልብስ አርጋችሁ የሚያምርባችሁ ልብስ ለብሳችሁ ጥርሳችሁን ማብወረሻችሁ ክሊን የሆነ ጥሩ ሽታ ያለው maybe ሽቶ የምትቀቡ ከሆነ ያንን ሁሉ ነገር ስታረጋግጡ ያ በራሱ ኮንፊደንሳችሁን ቡስት ያደርጋል ወንዶች ስፔሻሊ የሆነ ይሰፋችሁ የነበረ ቲሸርት እንዲ ስፖርት ከሰራችሁ በኋላ ያዝ ሲያደርጋችሁ ምን አይነት ስሜት ነው የሚሰማችሁ ያ ኤነርጂ በቃ ማስኩሊን ኤነርጂ በራሳችሁ ላይ ያላችሁ ኮንፊደንስ ይጨምራልና እነዚህ ትንንሽ ነገሮች ተደማምረው እኛን በጣም ኮንፊደንስ ሰዎች አርገው እንድንታይ ያደርጉናል ማለት ነው ወንዶች ለምሳሌ አሁን ሴቶችን ሜቢ መንገድ ላይ ልናናግር ስንል ሜቢ ምን ፈራው ኋላ ላይ የሚመለስልን ምላሽ ምን እንደሆነ ስለማናቅ ነው ምን ልላት ይችላል የሚለውን ነገር ስለማናቅ ነው አንድ ካምፓስ ላይ በነበርኩ ሰዓት የሆነ የዶርም ልጅ ነበርና በጣም በቃ እንደዚህ ስፔሻሊስት ሴቶችን ሄዶ በማናገር ይታወቃል ለፋር ነው እናምንና አንድ ቀን ምን ሲያደርጋየውት
ፒክአፕ ላይኖች ያጠና ማለት ነው። ዝርዝር ሄዶችን ሄዶ ምን እንደሚል ያጠናል ማለት ነው። ፖይንቴ ምንድነው? ለኔ እናንተ ሄዳችሁ እንደዛ አጥሙ ሳይሆን ያ ኮንፊደንስ የመጣው ዝም ብሎ ሳይሆን ሄዶ የሚያደርገውን ነገር ከማወቅ አንፃር ነው። አንድ ተማሪ ስለፈተና ማያቆ ነው ስለካላነበበ ለምን ኮንፊደንስ ይኖራል? ኮንፊደንስ እንደውም እንዲኖረው አያስፈልግም። ያነበበ ሰው ግን ምን እንደሚሰራ ያውቃል። በዛ ነገር ላይ ምሉውነት ይሰማዋል ማለት ነው። እናም ባላችሁበት አቅጣጫ ላይ ብቁ ሆናችሁ ተገኙ። እኔ ያልኳችሁ ሶስት ነገሮች አርቁ። አንድ ፕሪቴንድ፣ ሁለተኛ ጀስቸራችሁን ቦዲ ላንጉጃችሁን አስተካክሉ፣ ሶስተኛ ደግሞ ኮምፒተንት ሁኑ ባላችሁበት አሪና ላይ ማለት ነው። እስካሁን ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ። ይህ ቻናል ደግሞ እንዲያድግ ላይክ ኮሜንት ማድረግ አትርሱ። እንዲሁም ለጓደኛችሁ ኦር ሜቢ ፌስቡክ ላይ ሼር አድርጉት ይህንን ሀሳብ። በቀጣይ በአዲስ ሀሳብ እንገናኛለን። ሰላም።